አሁን ጨዋታ ሰዓታችን ደርሷል በ ጠረጴዛው ላይ አራት ነገሮች አሉ የመጀመሪያው ግራዋ የተፈጨ ግራዋ ነው በጣም ይመረራል ይሄ ዳጣ የመምረል ጥግ አዎ ይሄ ተልባ ተቀቀለ ውሃው ነው ናሽንኩርት ይሄ ዳጣ ነው ይሄ ዳጣ ነው ተልባ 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 ሽንኩርት ያ ግራዋ ግራዋ ስለዚህ ከሚመር ከሚያቃጥል ወደ ሚያስጠላ እህ ያስጠላም ግን ለውነት እሺ እህ ምግብ ነው ብዙ ግን ባላም ስለዚህ አሁን ሌላ ነገር ተታዘዛለ ማለት አይ በጣም ነው መጣላ በጣም ይመች ነው እንደማ ነው አንተ ከሁለታቸው አንዳቹ እንደማትወዱ ተነግሮኛል ግን ሽንኩርት ሽንኩርት ካልበሰለ አዎ ከምግብ ላይ ራስ ያስጠላል እኔ የምጠይቃችሁ ጥያቄ ሁለታችሁ ናችሁ የምትመለሱት ማለት ነው በየተራ እኔ ልጀምር ኢትዮጵያ ውስጥ ካሉ አቀናባሪዎች ውስጥ በችሎታ ከመጨረሻ አንድ ከመጀመሪያ አንድ ጥቀሱ ከመጨረሻ አንድ አዎ በእናንተ አይምሮ መጨረሻ ነው የምትሉትን አቀናባሪ እና ደግሞ አንደኛ ነው የምትለው ጥቀስ አንደኛ ነው ከሚለው መጨረሻ ላይ እንደበለል መልስ ነው ካመጣ እንደዛ ካል ፈተማ ለማለፍ ከፈለግ ከቤተሰብ ጀምራለሁ ማለት ያው ብሳደብ መራሴን ብሳደብ ይቀልል በሚል ላይ ከመብላት መሻ ከናባሪ የኔ ቆንጆ ኖሪ እሱ ዘፋኝ ነው እንደው እሱን ያቀናበረለት አይ ቅንብል ጀምሯል አሉ አረ ከአጣራለሁ አይ እኔ እንፈስራለኝ ነው እሺ አይም አንደኛው የመጀመሪያ የምትለው እላስ መልካ ከሱ ብዙ ሰዎች እንደተማሩ አቃለሁ ብዙ ሙዚቀኞች የሱ ኖርማል በጣም ባጭር ጊዜ ውስጥ ፋክት እንዳለባቸው ኖርማል ባጭር ጊዜ ውስጥ በጣም ብዙ ሙዚቃ ነው የሰራው ለሙዚቃው ራሱን በጣም መስዋዕት አድርጓል በዛ ላይ ደግሞ በጣም ትልቅ ለውጥ አምጥቷል ኢትዮጵያ ውስጥ በሙዚቃ አዲስ ነገር ነው የሚሰራው ሁሉም ሁሉም ሙዚቃ ደግሞ የተራቸው ሙዚቃዎች ሁሉም በሰማያቸው ሁሉም ሚገርሙ ናቸው በቸልሲነት የሰራቸው ሙዚቃዎች አሉ በያላስብ እና እሱ ሜቢ እሱ ሊያቅ ይችላል ግን ለኛ ሁሉም ሙዚቃው በጣም ለኛ ታምር ነው ስለዚህ ኤላስ መርካ በጣም ለሙዚቃ ራሱን ሰጥቶ ለሙዚቃ ኖሮ ለሙዚቃ የሞተ ሰው ነው ስለዚህ ኤላስ መርካ ለኔ በጣም የምን ጊዜ ምርጥ ነው እሱ ደግሞ ኖርማል እኔ ስቱዲዮ ውስጥ ፎቶ የኤላስ መርካ ፎቶ እና ያበጋስ ፎቶ ነው በትልቁ ነበረ ይሄ በጣም አራት አመት ሆኖ ተለኔ ጋር የሁለቱ የፎቶ ስቱዲዮ ተለጥፎ ይገኛል በትልቁ ፎቶ ኤላስ መርካ መጥቶ በቅርቡ የሆነ ጊዜ መጥቶ ነበር ስቱዲዮ ከመቶ ወር በፊት ምናምን አላቅም ድንገት የሆነ ቀን መጥቶ ነበርና አሉ አይቶታል ለደስ ብሎኛል ያው አያቅም ወይ ቦሬ ሰምቶ ሊሆን ይችላል ሙዚቃ ላይም ብቻ ሳይሆን በህይወቱም በመኖረው ኑሮና በግጥሞቹም እንደገና ደግሞ ዘፋኝ ብዙ ነገር ኤላስ ግጥም ደራሲ ነው ዜማ ደራሲ ነው ደግሞ ግጥም ላይ ሌላ አዲስ ነገር አምጥቷል ሁሌ ኢትዮጵያ ውስጥ የተለመዱ አይነት አጻጻፍ አለ ሁሌም ስለ ሴት ልጅ ቁንጅና ምናምን ነገሮች ናቸው የሚዘፈኑ ኤላስ ግጥሞች ደግሞ ኖርማሊ ምንም እኔ አጥያት ነው ብዬ ለማሰብ ምንም ከባድ ነው ለምን ምክር ነው ዘፈኖቹ ስለ ጥሩ ነገር ከባይብል ጋር የዮብን አልበም እንደ ቃል ብሎ ያወጣበት ምክንያት ኖርማሊ እንደ ቃል ስለሆነ ነው ከባይብል ላይ ነው ብዙ ሐሳቦች እና ኤላስ ግጥም ሲጽፍ እንደዛ ነው የሚጽፈው የነበረው አዎ በተለይ ለሙዚቃው ኢንዱስትሪ አይ ቲንክ ትልቅ ማጣት ነው ለኔ ያው ኤላስ መልካ ከልጅነታችን ጀምረን በመዝሙር ስራዎችም አይደል እየሰማን ስላደግን መተንም አዲስ አበባ ጓጉቼ ለማግኘት ነበረው አቀናባሪ እሱ ነበር ለኔ አንደኛ አቀናባሪ እሱ ነው መጨረሻ የተባለው ጓደኛዬ አንድ አቀናባሪ ነበር ዘፋኝ ሆኖ አልወዲ ባለ ብቻ ነው ባለ ስሙን ለመጥቀስ ትገደዳለህ አይ እጥራ ነው ሙላለም መጀመሪያ ሙዚቃ ይፈክር ነበር ሙላለም ታከለ ስለዚህ ዘፋኝ ሆኖ አልወዲ የኔ ቅንብር ወዶ ዘፋኝ ስለሆነ ወረድ ዘፋኝ ይሞክራል ግን ቅንብርም ስለሚሞክር እኔ ስሰራለት ቅንብሩን በመተው
የመጨረሻ ሰው እንደሆነ አረጋግጦ ነው መቼም ይሄን ነገር አደረገው። ስለዚህ ካንተ ወደ በድምጹ በጣም አድናቂው ሆነን በቅንብሩ የመጨረሻ ደረጃ ሰጥቻለሁ። ጊሎና ካሙዝ በዚህ አመት 2012 ካቀናበራቸው ሙዚቃዎች ውስጥ ሁለት ዘፈን ተናገሪ በሁለት ሰከንድ ውስጥ ያንተን ላገባ ነው እዚህ ያበዛን ቢሆን ለማን ነው ስትሮጥል ላገባ ነው አንድ በቃ አንድ ነው ከሱ ሁለት ነው ተባርሽ ለጋ ሄሎ ምን ነገር ዳይሬክተር ላገባ ነው እስቲ መልስ እንገባ ንገሩኝ መልስ አልቋል ከዚህ የት ከተ ይመጣጣ ከዚህ ሞላ አርግስት አንቺ ሳትመለስ ከኛም እንደዚህ መረውናል የኛ ሰራው ሙዚቃ አልማውቅሽ መረውናል ከባድ ነው አይ ምን ሰበብ አቀናበረ ስለማላክ ወይኔ ጌታ ሌላ አድርጉልኝ ይሄ መጥማት አልችልም በእውነት ለስተውከኝ ነው ነው ዘ ጌም ነው ይሁሉ በቃ ይነሳ ይነሳ ይነገረ ነው ማን ያዘዘልኝ ይሄ አይ ወጣችን አንተን ከዚህ ወጣን ካልመለስ ነው እኛ ምን መልሰው ጥያቄ የለም ሲገር አረ ሀገራችን ውስጥ ካሉ የፖለቲካ አክቲቪስቶች የማትደግፋቸውን ሁለት ግለሰቦች ጥቀሱ ከባድ ነው ማደግፉትን ስም መጥራት አለበት መቼስ ፓርቲ ላቸው ታዲያ አክቲቪስቶች ናቸው እ ፖለኛ ፖለቲካ ውስጥ መግባት አንፈልግም እንግዲህ ስለዚህ እንግዲህ ትጋበዛለህ እንግዲህ ከዚህ ይሻለኛል በእውነት እንዴ ፖለቲካ ውስጥ መግባት አልፈልግም እውነት የምር እኔ ነኝ የምመርጠው አንተ ጊሎስ ምረጭ ደስ ግን ተጣል ሆነ ካሙዙ ከዚህ ጊሎ ከዚህ ግን ነው ከዚህ ይሻለኛል ካሽ ያ ማመጣልሃል አቀራይ ደጀም ጀሽ እሺ ከሽ ለማረገው አው ከዛ ታኝከዋለ ካኘከው ከው በኋላ ተወስናለ ምን ማረግ እንደምትፈልግ ወይ ማዋጥ ወይ ሞላ አርከው ኢትዮጵያ እንደነስ ይባል ነው ግን ይሄ ዋጋም ከፍለ አዎ ግራዋም ተላው ሱፐር ላንቺ ነው ግራዋ የሚጠጣው ካሙዙ ለኢትዮጵያ ነው የሁሉ መስዋዕትነት ከፍያለሁ አየህ ይቆጠርልሃል ይቆጠርልሃል ለኢትዮጵያ አንድነት ሲባል ካሙዙ ግራዋ ጠጣ አሁን ምንም ነገር ትችት ከቤርተኛ ስለሚያረክ የሆነ ቤርን ሶላን የሚመስለው ስለዚህ ማንንም አንተችም ሁሉንም አንደግፍም አንተችም ጥሩ ነው ያው እንደምትጠጪ ግልጽ ነው አረ ይሄ ፕሮግራም ሰዳን ላጥሩ ነው በርች የሚለው አማርኛ ረፍት ነገር ሁለተኛ ነገራትና ደግማ እንድትለው ያድርጉ ይላል ስለዚህ ቴንክ ዩ እሺ አዘተሽ መተሻል አራለ በጣም ታሪ ደሳለሽ አይ መሞክራለሁ ይሄ ፕሮግራምሽ ደስ ይላል ያዛን ላንጥሮ ነው በርች እንዲከብድ አርጋ እንዴት ነው የሚከብደው ቋንቋ ነው አንድ ነው አይ አለ ቃላ ከባበር ቃላቶች ተጠቀሽ ሀገኔጌ ፕሮግራሜ አንዴ በላት ሀገኔጌ ፕሮግራሜ ኬፕሎ ሀገጋግሾ ሚና ሀገኔጌ ፕሮግራሜ ነገብሽ ዋት እሺ ቆይ አንዴ እንደዚህ አይቻለ መርገም
እናንተ ዘፈን ከሰራችሁላችሁ ዘፋኞች ውስጥ በደምስ ችሎታቸው ነጥብ ስትባሉ መጨረሻ ላይ ተስቀምጧቸውን ሁለት አርቲስቶች ተናገሩ። ይሄ ነገር ማለቆ ነው ዛሬ። ጨመራ ጨመራ ትክክል። ባለ ሌላ? ዝግጁ ሁሉ ሙሉ። አንተ ልትከታሉ? ጥራ አንተ እንጂ እኔ ምጣራ አይደለኝ። ላስክ። እኔ አንድ ሁለት ናቸው። ሁለት ነው እንፈልግ። አዎ ሁለቱም ያስቅ ዘፈን ይዞ ነው የመጡት። በጣም በተለያየ ቀን በተለያየ ጊዜ ተስተዋሰነ ለጨመረ። አይ ግን ሳይ እኔ ስሙን መጥራት ኒኖርብኝ አይኖርብኝ አላቅም እንጂ ከኛ አካባቢ ነው የመጣው። አንደኛው የግል ታሪኩን ነው መኪና እየነዳ ሰው እንደገጨ ምናምን አድርጎ ያንን ታሪክ በዘፈን አድርጌ ነው የመጣሁት። እና ልጅቷን እያየሁ ነው ግን ሰው የገጨሁት ነው የሚለው እሱ። ልጅቷን ሳይ ነው ሰው የገጨሁት። ስለዚህ ያንን ታሪክ ልዝፈን ብሎ ነው በጣም ሲያስበው የጥሩ የፍቅር ታሪክ ሊወጣው ይችላል። አዎ ብሎ ነው የመጣው። ግን እኛን በጣም ነው ያዝናናን እሱ ዘፈን ያቀናበረን። ግን ምን ነበር የሚለው ያንተ እንትን ነው? አይ ያንተ ያንተ ልጅ ዘፈኑም እንዴት ነበር? ቢዮሼ አንቺን አይቼ። አንቺን አይቼ ቢዮሼ አንቺን ዮሼ ማለት በቆንጆ አንቺ ቆንጆ እንደማለት ና አንቺን አይቼ። ከዛ ገደል ገባው አንቺን አይቼ ፍሬን ለቅቄ አንቺን አይቼ ማለት እስር ቤት ገባው። ወጨረሻ ብቻ ወደተኛ ሙሉ ታሪኩን በዘፈኑ ገልጾ ወጥቶ ሰራልን አለ። እኔ የዛን ጊዜ ሰርቼ ካሙዙን እስኪመጣ ላሰማው እንዴት እንደሆነ ቀዳውት ለማሰማት በቃ ወርት ቆይቷል ጊዜው ካሙዙን እስካሰማው ነሱ ለሱ በቃ ኃይለኛ ዘፈን ነው። ከዚህ በላይ ዘፈን ምንም የለም ማን በየነገር በቃ ምክንያቱም ከሳኩበት ያስደልተኛል ወይ እንትን ስለሚያረጋይ ሰው ላሰማ ፈልጋለሁ። ከዛ እስኪመጡ ጓጉቼ ያሰማው ጣም ነው ዘና ያሉበት አርሰላል መንተን ታላወጣንለትም በመጨረሻው ማን ነበር አሁን ያልኩ ስሙን እንኳን ነገር ከነ ቦሸቃ ይባላል። ኖርማሊ ነገ ብዙ አለ እንደዚህ ኦኬ ያለው ዘንተንስ ኖ እንትን አይ እንትን እንትን ያለው ቀርቻለሁ። ዘፈኑ ደሞ ምን መሰለሽ አደን ላይ ምን ማለት ነው? ልጅ ጸጉር አስተካካይ ነው ኖርማሊ እና በቃ ዘፈን መስፈን ፈልጎ ነው የመጣው። ያው ድሮ ዛን ጊዜ ብዙም ስራም ብዙ ስራም አልነበረኝም ብዙ ማለት ስማለኝ ካሙዞ የሚለው ግን ሰው ብዙ አያውቅም። አውቀን ነው እንጂ እና ዛን ጊዜ መጥቶ ነው ልጁ ከዚህ በፊት ነው ሚላለ ተናግረው ነበር። አደን ላይ ይላል። የምን አደን ነው አልኩት ነው ስለው አይ ዶንት ላይክ ሆኖ አለ። ፕሮናንሴሽን ነው አይ ዶንት ላይክ ሚለው ግን እኔ እንደዚህ ነው የሚባለው ምናምን አለ። እና አደን ላይ ብቻ ብሎ ጨረሰ። ከዛ ምንድነው ይሄ ዘፈን አደን ላይ ብቻ ነው ምናምን ብሎ ዘፈን ግጥም አያስፈልግም ማብዛት አያስፈልግም ሰው ስለሰለቸው ትንሽ ብሎ በቃ ሙዚቃ አንተ ብዙ እንትን አደረገ እኔ በቃ አደን ላይ ብቻ ነው ምለው ምናምን አለ። እሺ ነው ሰጠውት ወሰደ። ከዛ ደውሎ ካሙዙ ያልከኝ ነገር ገባኝ ትክክል ነው አለ። አስቴስን ተቀብየዋለሁ አለና ጓደኞች ሰምቶ ግምንም ግጥም የለውም ይጨመር ብሎኛል አለ። እሺ ጨመር ሳውል ይስ ይጻፍ ብሎ መጣና ተገባለ አልኩት። አይ ቆይ ትንሽ ሙዴምጣል ትራንተ ዝም ብላለ። ከዛ እሺ ቢይ ከዛ ቆይቶ መጣ። እሺ አሁን ሙዴ መጣው አለ ይምባል አልኩት። አደን ላይክ አለ። አደን ላይክ አንድ ላይክ ጨመረ። አይ ሌላ ጊዜ ነው እንጂ ሌላ ጊዜ ይሁን ለመጨመር ነው የመጣው። ሐሳቡ ማን እንደጣላው እዛ ላይ ስላልገለጽ ከማርት የሆነ ሰው እንደጣላው ልገልጽ ፈልጌ ነው ብሎ ይሁን ብቻ ይዞ መጣ። ከዛ ቆይቶ ደግሞ ሌላ ጊዜስ አንድ አዲስ ሐሳብ አለ ብሎ መጣ። ኡ ብሎ ሄደ። ዋው በዘጋጣሚ ስቱዲዮ አንድ እንትም ሰይፍ ራሱ ላይቭ ሰይፍ ሲሳል ምናምን ተፈልጎ ላይቭ ነው መቀዳት ተብሎ መጥቶ ሙዴ እስኪ በጣም ደስ አለኝ። ያለንም የእንትን የጎራዴ ሰይፍ ድምጽ እንደዚህ ሲሳል ማለት ነው
እሱ የሚያረግ ሰው የመጡ ግባ ሲባል ሙድ ይምጣል እንደዚህ አርግ ሲባል ቆይ ትንሽ ሙድ ይምጣ እንጂ ልመሰጣለ እሺ ሰሙሴዚ ሰው አንየም ተስፈይባል አይ ዶንት ላይክ ኦኬ እናንተ ትልልቅ አርቲስት ነው ግን ዝም ብላችሁ እየሳቃችሁ ከባድ ከባድ ስራዎች ወይ አገራችን ውስጥ ካሉ የፖለቲካ አክቲቪስቶች የማደግፈውን ግለሰብ ጥቀሽ የማደግፈውን አራናገራለሁ ሽኩርት ሽኩርት ማታ ወሰተ ወደለች እንዴ ለምን አወቅ እንዴ እና ወኔ እሺ ምን እንደተዛዘን ጥሩ እሺ ወቃ እሺ ሽኩርት እንዴ ወቃ ማይ ነኝ ወይ ግማሹ ማን ግማሹ እንደበላ እሱ መች በላ ታም ከመ ያስተላ አም ያሺ ነው እኔ ምጪ ነው ባለው ደብ ተከሽ በዳጣ ሁለቱን ይጃት ይላል ይሻል ይነበር ቀድም ብትነግረኝ ኖሮ ጥሩ ነበር ماشي ግልዶ የካሙዙን ልደት ካሙዙም የግልዶን ልደት ተናገሩ የልደት ቀን የግልዶ ይገርምሻል አው ዛጋቢ ነው አው ዛጋቢ ነው አረለ መስከረም 14 መስከረም 14 የኔም ልጅስ በዛ ቀን ነው ልደት አረ በእውነት ይገርም ነው ይያላ ገርክብኝ ነው አይደል? አሁን ተናገር። የካሙን? አይ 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 አላመንኩትም። አይ ግሎ ግሎ ይናገር የኔ ተናገርኩ። አላመንኩም። ለምን? ተደጥ የምር ነው? ቆቆ ቀን ተሰስኩ ነው። ናሲ አሰባት በመስከረምና በነሐሴ መሃል ያለው ነው እዛ ከባቢ ነው ነሐሴ እኛ ቤት ነው የምር የልደት የማክበር ባህል የለም ወለተ ለመናገር ግን የሱ ነሐሴ 27 ነው አዎ ነሐሴ ፌመስ ነው የኔ ፌመስ ነው ነው ቀን ይታወቃል የኔም በጣም ፌመስ ነው ፌመስ ቀን ነው የታህሳስ 13 ፌመስ ቀን ነው ገብርኤል ነው አው የገብርኤል ይከበርበት ቀን ነው የኦርቶዶክስ እምነት ተከታዮች ስለዚህ አሁን አንተ አልመለስክም እሱ መልሷል እሱ ልመልሻለሁ ነው ናሲ 27 እሺ ሽንኩርት ባለማውቁ የወንድም እሱ አሁን ኦሬዲ ግማሽ ነው ትንሽ ነው እንዳለ አይ እ ደሞ ተወዳለህ አሉኮ እሱ ይወዳልኩ ዝም ብለህ ይለፋሽ ልጨምር አሁን ግን ሌላኛው ትንሽ ቅጣቱ ከበድ እንዲል ጠቀስ አድርጎ ማን ሁሉ እንዲበላ አፈልገው ንቀጥራል እዚህ ጋር አለ ጥያቄ አልጨረስኩም ነው አልጨረስኩም ያን ያን እንዴ አላለቀም ያን አላለቀም ከቅርቡ በቅርቡ ከተለቀቀው ከግሎ ስራ ከሆነው ሌባ ነው በሚለው ዘፈን ውስጥ የተሳተፉትን አርቲስቶች ዘፋኞች ስም ተናገሪ ሌባ ነው ከሚለው ዘፈን ውስጥ የተሳተፉት ግልዶ ራሱ ተሳፋል አንድ ግልዶ እኮ ነው ስለዚህ ግልዶ አይቆጠርም እንዴ ለምን ተሳተፉ የተሳተፈ ግልዶ ይግል እሺ እስቲ የትኛውን ልብላ የግልዶ ስራ ስለተባለ ስሙ ግልዶ ነው እኮ አላቀም ነው የትኛውን ልብላ የትኛውን አንዱን መጣቂም አንዱን ስማቸውን አላቀማ ማውቅ ነበርብሽ በእውነት ነው በእውነት ነው እውነት እንደው በጣም ስለተናደድ አንቺ እንደውም ሌላ ነገር አስቀምጪ ለኛ ከታተ እዚህ ያለው ነገር አይመጥም ሁሉ ሚክስ አድርጌ ሰጥሻለሁ ቀምም
كذا مدفافات بنور طول نبلا لو ده في تونا سبت على نشري بكل كتا كم كتير نسطة أتاك أكشيل كتا بكان نزين نزين نكاكش ما أعلم كذي دكاني أي كذي أعلم ميكسر ميكسون ديكتور كذي كذي ما كذي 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 زفان وراسو زيكا يستطع في ميكسنا بزوناتي أكيد راسو سلازي بزوناتي أصلا بزونو سلازي من ترى قال تنسج إينن نكتش قرش قرش كذا رمو تاتان Oh my goodness. Thank you, she. That's a lot of good. አይደለም ስለ ሰራብኝ እንጂ ልጅ ሽንኩርት ግን እንደማልወድ እንዴት ነው ማ እንዴት ነው አይ ደወልኩት ወሳኝ ሰው ጋር እውነት ተመልካቾቻችን እንግዲህ ፕሮግራማችን እንደተከታተላችሁት ነበር በዚህ ጌም መሸናነፍ ነበር እንዴ አዎ እና ተመልሳችኋል ብዙ ደፋሮች ናችሁ ያ ብዙ መልሰናል ያንቺ ተሸንፈሻል ሁሌም እንደተሸነፍኩ ነው ለማሸነፍ ሞክሪ ግን እና ከኛ ተማሪ አላቶች ስላሉኝ ይሄን ጥያቄ የሚያወጡልኝ ልጆች ከባሪዎች ናቸው አዎ ዙሬ ስለመጣችሁ በጣም ነው ማመሰግነው በጣም ከልብ ነው ማመሰግነው ፕሮግራማችንን በዚህ ጨርሰናል ምናልባት የምትሉት ነገር ካለ አጭር ደቂቃ እግዚአብሔር ኢትዮጵያን ሰላም ያርግልን ኢትዮጵያ በቃ ሰው ሁሉ በሰላም ይኖር እንዋደድ እግዚአብሔር ኢትዮጵያን ይባርካት ሰው ሁሉ ይጸልይ ስለ ኢትዮጵያ ጉዳይ ያሳስበው ስለዚህ ምንለው ነገር ምንም ነገር ከኢትዮጵያ ውጪ ሌላ ምንለው ነገር የለም አምኖ ማለት ኢትዮጵያ ትቅደም ያ በእንዋደድ ይሻላል ቀለም ብሄር ምን ሳንል የትኛው ሃይማኖት ሳንል አንድ ሰው ለማውደድ ወይ ሌላውን መጥላት የለብንም ስንወዱላችንም ሁሉንም ሰው መውደድ አለብን ደግሞ ደስ የሚል ነገር ነው አይደል እንደመዋደድ ደስ የሚል ነገር የለም ለአንዱ አንዱም እንደመድረስ ትልቅ ነገር የለም ስለዚህ በመርዳትም ረገድ አንዱ የአንዱን ችግር በማስተካከል ረገድም ሰውን ቢረዳዳ አሪፍ ነው ደስታም ይሰጣል ምክንያቱም ጥለን ለምን ሄደው ለዚህ ዓለም መባላላት ማስፈልግ አይደለም አንዱ ለአንዱ ክፋት ማሰብም ተገቢ አይደለም እና እግዚአብሔር ካለ ያንተ ያኔ ሀገር የሚባል የለም ፈጣሪም አይወደው መንገድ ነው ሁሉም የሁሉም ሀገር ነው ስለዚህ ኢትዮጵያ ውስጥ ሆኖ የእንትን ሀገር የሚባል ነገር የለም ሁሉም የራሱ ሀገር ነው ስለዚህ በዚህ ሀገር በሰላም እንኖር በዛ ላይ እግዚአብሔር ኢትዮጵያን ይረዳታል ምንም አትሆንም ኖርማል ያው እግዚአብሔር አለ እናምናለን ተስፋ እናደርጋለን እኛም ይሄን ነው የምንለው ተስፋ እናደርጋለን እሺ በጣም ጥሩ ጊዜ ነው ያሳለፍን እና መሰግናለን ስለነበረን መልካም የጨዋታ ጊዜ ተመልካቾቻችን ፕሮግራማችን በዚህ አጠናቀናል እንግዶቻችንን ከልብና መሰግናለን እስከዛሬ ያላወቅነውን ያላየነውን አንዳንድ ነገሮች እንዳየን ተስፋ እናደርጋለን በሚቀጥለው ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ መልካም ጊዜ ይሁንላችሁ